ሰላም ሰላም የሁሉ ስፖርት ቤተሰቦች እንደምን አላችሁ? ከፓሪስ አዳዲስ መረጃዎች መውጣታቸውን ቀጥለዋል። እኛም ወደ እናንተ ይዘን እየመጣን ነው። እጅግ በርካታ አዳዲስ መረጃዎችን ይዘን መተናል። ከዛ ውስጥ ቅድሚያም እናደርገው አሁን የደረሰን መረጃ ነው። ኢትዮጵያ በሴቶች 1500 ሜትር ውድድር የሜዳሊያ ሰንጠረዡ ውስጥ መግባት አልቻለችም። በፓሪስ እየተካሄደ ባለው 3ኛ ኦሎምፒክ ጨዋታ ኢትዮጵያ በሴቶች 1500 ሜትር የፍጻሜ ውድድር የሜዳሊያ ሰንጠረዡ ሳትገባ ተጠናቋል። በዚህም ትልቅ ግምት የተሰጣቸው ጉዳፍ ጸጋይና ድሬ ወልተጂ ሜዳሊያ ውስጥ መግባት አልቻሉም። ይሄ ሌላኛው አሳዛኝ ጉዳይ ነው። በእርግጥ ዛሬ ኢትዮጵያን ያልጠበቁበትን ወርቅ በማራቶን ማግኘት ችለው ተስፋቸውን አለመለሙ እንጂ በፓሪስ የኦሎምፒክ ነገር እና ሜዳሊያ ከተመለት መስሎ ነበር። በተለይ ኢትዮጵያን የሚታወቁበት ትልልቅ ውድድሮችን ማጣታችን፣ በውድድሩ ኬንያ ደምቃለች ማለት እንችላለን። ጎረቤታችን ኪፒዮጎን ፌስ ኪፒዮጎን ወርቁን አግኝታለች። አውስትራሊያ ብር ስትወስድ እንግሊዝ ደግሞ ነሐስ አግኝታለች። ድሬ ወልተጂ አራተኛ ነው የወጣችው። ጉዳፍ ጸጋይ 12ኛ በመሆኑ ውድድሯን አጠናቃለች። ጉዳፍ በተለይ አልቻለችም። በጣም ደጋግመን ስንነግራችሁ እንደነበረው እጅግ ድካም ነበረባት። 1500 ማጣሪያ የመጀመሪያ ዙር፣ 1500 ሁለተኛ ዙር ማጣሪያ፣ 5000 ማጣሪያ፣ 5000 ፍጻሜ፣ 10000 ፍጻሜ እጅግ አሰልችና ብዙ ውድድሮችን ያደረገችውን ይህን ከማድረግን አቅም ላላቸው ሌሎች አትሌቶች መስጠት ይቻላል ቢባልም የማወሰን የፌዴሬሽኑ እድል ስለሆነ በሚል ጉዳፍ እንድትሳተፍ አድርገው ልጅቷን በእርግጥ ጫና ውስጥ ከተዋታል። ለማንኛውም ጉዳፍ ከቡዳፔስት እስከ ዩጂን አሜሪካ ድረስ ያስደመመችን ጀግና አትሌታችን ነችና ክብር ይገባታል። ልናድንቃትም፣ ልንደግፋትም፣ ልናበረታታት ይገባል። ኢትዮጵያውያን ዛሬ በድንገት ወርቅ ሲመጣ ቀናችን እንዴት እንደፈካ፣ እንዴት እንደተደሰትን፣ ከድብርት ስሜት እንዴት እንደወጣን እናውቀዋለን። ይህ ስሜት እንግዲህ እኛም ደግሞ ሲከፋንም አትሌቶችም ይከፋቸዋል። አትሌቶችን ሲከፋቸው አበረታተን ሌሎች ታዳጊዎች መፍራት አለባቸው። እነ ጉዳፍን በቀጣይ ያገግመው በውድድር። ለማንኛውም የ12ኛ ክፍል ተማሪ ተፈትኖ እንደማያልፈው ሁሉ አንዳንድ ጊዜ ፈተና እንደምንደፍኑ፣ አንዳንዴ እንደምጥሩ ሙድ ላይ ሳንሆን ደግሞ እንደምንወድቀው አይነት ያለ ነው እና በተለይ ድሬ አራተኛ መውጣቷ በጣም ጥሩ የሚባል ነው። ልጅ ነች፣ ልምድም ይጠቅማታል። ጉዳፍ ግን ለሀገራችንን ሰንደቅ ዓላማ እጅግ ለበርካታ ጊዜያው ለበለበ ጀግና ነችና ክብር ይገባታል። ስናሸንፍም ሳናሸንፍም ከአትሌቶች ጎን መቆም አለብን። የዛሬን አትሌቶች ስናከብር ለነገ ይበረታሉ። ሌሎች ትንንሾች ደግሞ ዛሬ ለእነሱ የምንሰጣቸውን ክብር እያዩ ይጠነክራሉና ድልና ድጋፍ ማድረግ አለብን። ለአትሌቶቻችን ማገዝ አለብን፣ ማበረታታት አለብን። ለማንኛውም ዛሬ የሴቶች 1500 ሜትር ውድድር ተጠናቋል። ለማንኛውም ዛሬ ቅዳሜ በምሽቱ የመጨረሻ መርሃ ግብር ከሌሊቱ 3:05 በ1500 ሜትር ፍጻሜ ውጤት ባያችሁት መንገድ ተጠናቋል። ይህ 3 ሰዓት የተደረገውን 5000 ሜትር የወንዶች ፍጻሜ ተከትሎ የተደረገው ውድድር ነው። በዚህ ውድድር እንግዲህ ለፍጻሜ የደረሱት በታሪክ መዘከር ያለባቸው መደነቅ ያለባቸው ሁለቱ ጀግኖቻችን አትሌት ጉዳፍ ጸጋይና ድሬ ወልተጂ ናቸው። በዚህ ምድብ 3 ኢትዮጵያን ነበሩ ተወክሎ የነበሩት። በምድብ 1 ብርቄ ሀይሎም ከዚህ በፊት በግማሽ ፍጻሜው ተሰናብታለች። ከግማሽ ፍጻሜው በፊት ግን የመጀመሪያ ዙር ማጣሪያ ባለማለፏ ምክንያት 11ኛ ወጥታ ሁለተኛ እድል ተሰጥቷት ነበር። ሁለተኛውን እድል በአግባቡ ስላልተጠቀመች መሰናበቷ ይታወሳል። ምድብ 2 ላይ ደግሞ ጉዳፍ ጸጋይና ድሬ ወልተጂ ነበሩ። ድሬ ወልተጂ ሁለቱንም ዙር በአንደኝነት ነበር ማለፍ የቻለችው። ጉዳፍ ምድብ ደግሞ 4ኛ ሆነ ነበር ያለፈችው። በፓሪስ ሐምሌ 30 2016 በተካሄደ ሴቶች 1500 ሜትር ማጣሪያ ድሬ ወልተጂና ጉዳፍ ጸጋይ ከምድባቸው ቀዳሚ በመሆን ለሀገራቸው እስከ መጨረሻ ትንቅንቅ ማድረግ ችለዋል። አትሌት ድሬ ርቀቱን 3 ደቂቃ 59 ሴኮንድ ከ73 ማይክሮ ሴኮንድ በሆነ ጊዜ በመሸፈን ነበረ ውድድሯን ያጠናቀቀችው። በቡዳፔስት 23 የዓለም አትሌቲክስ ሻምፒዮና በርቀቱ ለሀገሯም የብር ሜዳሊያ ማስገኘቷ ይታወሳል። የ23 ዓመቷ ድሬ በርቀቷ አቢጃን ላይ በተደረገ አፍሪካ ከዓመት በታች አትሌቲክስ ሻምፒዮና ቀዳሚ ሆና በማጠናቀቅ የወርቅ ሜዳሊያ ማስገኘት የቻለች ጠንካራ አትሌት ነች። ዛሬም ለሀገሯ እንግዲህ እስከ መጨረሻው ድረስ ተፋልማለች። ከዚህ በተጨማሪም ሪጋ ላይ በአንድ ማይል የጎዳና ሩጫ ተጨማሪ የወርቅ ሜዳሊያ ስታስመዘግብ ቀደም ሲል ትሮጥ በነበረው 800 ሜትር ርቀትን በዓለም ከዓመት በታች ወርቅ ማስመዝገብ የቻለች አትሌት ነች። በ5000 ሜትር ፍጻሜ ተጠብቃ የነበረውና ያልተሳካ
አልተሳካላት። በ10 ሺህ ሜትርም እንዲሁ አልተሳካላት። ጉዳፍ ሶስተኛ ውድድሯን ማድረግ ትችላለች። በጥሩ ያጨራረስ ብቃት 3 ደቂቃ 58 ሴኮንድ ከ84 ማይክሮ ሴኮንድ በሆነ ጊዜ ነበር የግማሽ ፍጻሜ ውድድሩን ማጠናቀቅ የቻለችው። ጉዳፍ በ22 ቤልግሬድ በተካሄደ ዓለም ውስጥ የርቀቱ የወርቅ ሜዳሊያ ማግኘቷ የሚታወቅ ነው። ክብር ይገባታል የምንለውም ለዚህ ነው። በዓለም አትሌቲክስ ሻምፒዮናም ተጨማሪ አንድ ብርና አንድ ነሐስ ሜዳሊያ ያላት ነች። በእንግዲህ ብርቄም ብትሰናበትም ሁለቱ ለኢትዮጵያ እስከ መጨረሻው ድረስ መፋለማቸውም ሊያስደንቅ የሚችል ነው። በተለይ ጉዳፍ ጸጋይ እጅግ ብዙ ፈተናዎችን ያለፈች ጀግና አትሌት ነች። ጀግኖቻችንን ማክበር አለብን እንላለን። በትግራይ ክልል የተወለደች ጀግና ስፖርት በትምህርት ቤት ጀምራ ነው እዚህ የደረሰችው። በ2013 እንደ አውሮፓውያን አቆጣጠር መጨረሻ በኔዘርላንድ በተሳተፈችበት የመጀመሪያ ውድድር አንደኛውና በማጠናቀቅ ሪከርድ መስበር የቻለች ጀግና አትሌት ነች። በ21 በፈረንሳይ በ1500 ሜትር የቤት ውስጥ ውድድር አዲስ ክብረ ወሰን ማስመዝገብ ችላለች። ጉዳፍ በትግራይ ተቀስቅሶ በነበረው ጦርነት ምክንያት ፈታኝ ጊዜ በማሳለፍ ትልቅ ስኬቶችን ማስመዝገብ የቻለች ነች። ዘንድሮም እነዚህን ውድድሮች ያደረገችው ከባድ የሚዲያ ዘመቻም ተከፍቶባት እንደነበረ ታስታውሳላችሁ። በተለይ ከፍሬወይኒ ኃይሉ ጋር በተገናኘ ይህ ጸብ እንግዲህ ፍሬወይኒ ኃይሉ አሰልጣኛ የጉዳፍ ባለቤት የነበረው ሁሉ ፊደጉ ማናጀሯ መሆኑን ተከትሎ ከእርሱ ጋር በግጭት ከተለያየች በኋላ ከመቀሌ አንድ መሮቶ አራት ኤፍኤም ጨምሮ በፍሬወይኒ ኃይሉ እንዳትሳተፍ የተደረገው በጉዳፍ ባለቤት ነው። ምክንያቱም የእርሷ ማናጀርና አሰልጣኝ በመሆኑ ብዙ ጥቅም ይቀርበታል እሷ እሱን ለቃ ስትሄድ፣ ስለዚህ እሷ እንዳትሳተፍ አድርጓል የሚል ክሶችን ሲያቀርቡ ነበር። ፍሬወይኒ ደግሞ ደራርቱ ዋሽታኛለች፣ ፓሪስ ትሳተፍ ያለች ብለው ተዘጋጅ ብለው እዛ አድርሰው እንደ ሌባ ብቻዬን አሳፍረው ምንም አይነት ውድድር ሳላደርግ መልሰውኛል የሚል ክስ ማስገባቷ ይታወቃል። ጉዳፍ ግን እነዛን አሳዛኝና አስከፊ ክፍ ህይወት ምዕራፎችን ማለፍ የቻለች ጠንካራ አትሌት ነች። በዛ ወቅት በተለይ ሲያሸንፉ ለቤተሰቦቻቸው ደውለው እንኳን ደስ አላችሁ ማለት በማይችሉበት ሁኔታ በቡዳፔስት ኢትዮጵያን በስፖርት ወደ አንድነት ማምጣት የቻሉ እንደነበሩ ይታወቃል። በዛ ወቅት ባለቤት የሚየረዳኝ ስኬት ማስመዝገብ ችለናልም ብላ እንደነበረ የምትታወቅ ነው። የቀረኝ የኦሎምፒክ ወርቅ ሜዳሊያ ማሸነፍ ነው ያለችው ጉዳፍ ይህንን ውድድር እንግዲህ በዚህ መልኩ አጠናቃለች። በፓሪስ ኦሎምፒክ ኢትዮጵያን በ5000 ሜትር ፍጻሜ ወክለችው አትሌት ጉዳፍ ጸጋይ በ10000ም በ1500 ወክላ በኦሎምፒክ ወርቅ ማሳካት ህልሟ እንደሆነ ገልጻ ነበር። ከኦሎምፒክ ትልቅ ውድድር ነው ትላለች ጉዳፍ። ሌሎች ውድድሮች ሁሉን ማሳክቻለሁ፣ ትልቁ ህልሜ ብቸኛ የቀረኝ የኦሎምፒክ የወርቅ ሜዳሊያ ነው ስትል ደጋግማ ትደመጣለች። ይህን ለማሳካትም እጅግ በርካታ ጥረቶችን አድርጋ ማጣሪያ 1500 ግማሽ ማጣሪያ 1500 ፍጻሜ 5000 ማጣሪያ 5000 ፍጻሜ የ10000 ፍጻሜ እጅግ አድካሚና ሰልቺ ውድድሮችንም ማድረጋለች። ከፍተኛ ዝግጅት ለኦሎምፒኩ ማድረጋ ነበር ጉዳፍ። ይህ ህልሜ ነው፣ ህልሜን ለማሳካት ብዙ ጠንካራ ስራ ሰርቻለሁ፣ ከፈጣሪ ጋር ጥሩ ነገር እጠብቃለሁ በማለት ተናግራ ነበር። ፍጻሜውም እንግዲህ ከላይ እንደነገርኳችሁና እንደተመለከት ነው ሆኗል። ጉዳፍ በኦሎምፒክ በማሸነፍ የራሷን ታሪክ ለመቀየርም ከባድ ዝግጅት አድርጋ ነበረ። በነገራችን ላይ ጉዳፍ ጸጋይ እጅግ ድንቅ ታሪክ ነው ያላት። ከ27 ዓመቷ ላይ ነው የምትገኘው። ወደፊት ታሪክ የምትሰራባትም ጊዜም ገና ነው። በ5000 ሜትር ቀደም ሲል እንደነገርኳችሁ የዓለም ሪከርድን ሰብራለች። በዣሚን ቻይና በዩጅን 10000 ሜትር በ29:05.92 ገብታለች። በ800 ሜትር የኢትዮጵያ የሪከርድ ባለቤት ነች። 1500 ሜትርን በሊቨን 21 የዓለም ሪከርድ ባለቤት ነች። በበርሚንግሃም 23:03 ሜትር 8 ደቂቃ ከ16:69 ገብታለች። ቶኪዮ ኦሎምፒክ በ5000 ሜትር የነሐስ ሜዳሊያ በዓለም ሻምፒዮና በአሜሪካ በዩጂን በ5000 ሜትር የወርቅ ማምጣት ትችላለች። በቡዳፔስት በ10000 ሜትርም እንዲሁ በ23 የወርቅ ሜዳሊያ በ22 በዩጂን በ1500 ሜትር የብር ሜዳሊያ ማምጣት ትችላለች። በ2019 ዱሃ በ1500 ሜትር እንዲሁ የነሐስ ሜዳሊያ ባለቤት ነች። በወርልድ ኢንዱር ሻምፒዮንሽፕ በ22 ቤልግሬድ በ1500 ሜትር የወርቅ በ24 በግላስጎ በ3000 ሜትር የብር ሜዳሊያ ባለቤት ነች። በ2016 ፖርትላንድ በ1500 ሜትር እንዲሁ የነሐስ ሜዳሊያ ባለቤት ስትሆን በ23 በ5000 ሜትር አንደኛ በ2014 በውጅን በ1500 ሜትር የብር ሜዳሊያ ባለቤት ነች። ይችን እንቁና ጀግና አትሌታችን ስታሸንፍ ወርቅ ስታመጣም ሳይሆን በማንኛውም ጊዜ እንደ ዛሬው ያለም ከዛሬ የተለየም ድንቅ ውጤቶች ሲመዘገቡ ሆነ ውጤቶች ሳይመዘገቡ ማወደስ ማድነቅና ማበረታታት ግዴታችን ነው። እነዚህን ስናበረታታ ነው ተከታዮች የሚመጡት። በሌላ ዜና ዛሬ ትንሿ ልጅ በ22 ዓመቷ ኢትዮጵያን የወከለችው ድርቤ ወልተጅም እንዲሁ ተስፋ ያላት እጅግ ድንቅ አትሌት ዓለም አቀፍ ተወዳዳሪ መሆኗን አሳይታለች። 800 ሜትርን ከዚህ በፊት በአሜ
አሜሪካ በ22 1 ደቂቃ ከ57 ሰኮንድ ከ02 ገብታ ነበረ ድርብ ወልተጅ ምርጥ ሰዓቷ ነው። 1500 ሜትርን ደግሞ 3 ደቂቃ ከ53 ሰኮንድ ከ39 ማይክሮ ሰኮንድ በዩጂን 2023ም እንዲሁ የገባችበት እንደነበረ ይታወቃል። በቡዳፔስት ሻምፒዮና ድንቅ ብቃት ከነፈስ ኪፒዮገን ጋር ተናንቃ የብር ሜዳሊያን ማግኘት ይችላልሽ። በ1500 ሜትር ባለም የጎዳና ላይ ሩጫ ደግሞ በሪጋ ባንድ ማይል የወርቅ ሜዳሊያ ባለቤት ነች። እድሜዋ ግን ትንሽ ነው። ባለም ከ20 አመት በታች ውድድር በ1500 ኬንያ ናይሮቢ በተዘጋጀው የብር ሜዳሊያ ስትወስድ በ2018 በቴምፕሬ በ800 ሜትር እንዲ ወርቅ ሜዳሊያ በ2019 በቢጃን የወርቅ ሜዳሊያ መውሰድ የቻለችው ድሬቤ ወልተጅም እንግዲህ ለኢትዮጵያ ተጋድሎ አድርጋ የእንግዲህ የፓሪስ ኦሎምፒክን ታሪክ ማስመዝገብ ችላለች ማለት ነው። ወደ ሌላ መረጃ እንለፍ። አሸብር ወልደ ጊዮርጊስ ከሰሞኑ ገዛኸኝ አበራ ላቀረበው ጥያቄ መልስ ሰጥተዋል። ባይሲቀያይሩ ታስረዋል የተባለው ነገር ውሸት ነው ብለዋል። የታሰረውን ሰው እስኪ አምጡልኝ ሲሉ ጠይቀዋል። አሁን ልጅም አሜሪካ እንድትመጣ አድርጌ አብራይ በፓሪስ ትገኛለች ብለዋል። ይህ ደግሞ የህግ ጥሰት ፈጽም ያደረኩት ሳይሆን አመራሮች የግል አጋዥ ወይም ፐርሰናል አሲስታንት ስለሚኖረን በዛን ያስመዘገብኳት ብለዋል። ደግሞ ልጅን መምረጥም መብቴ ነው ሲሉ በድፍረት መልሰዋል። በእርምጃ ውድድር ላይ ተወዳዳሪ ምስግና ውሃ ተሰጥቶታል፣ እርሱ ተሰጥቶኛል እያለ እናንተ አልተሰጠውም ነው እያላችሁ ያላችሁት። ከተወዳዳሪው ሰው በላይ ታውቁ እንደው አላውቅም ሲሉ አሸብር መልሰዋል። ስልጣን ይለቅ እንደሆነ በተጠየቀ ጊዜ ግን በፍጹም አልለቅም፣ ልለቅ የምችለውም ደግሞ በኢትዮጵያ ህዝብ ከመረጠኝ ወይም ደግሞ የፌዴሬሽኑ ሰዎች ናቸው የሚሉት። በእርግጥ አብዛኞቹ የፌዴሬሽኑ ሰዎች እዛው ፓሪስ እንዳሉ መረጃዎች ይገልጻሉ። እኔ ሰውዬ እንግዲህ በኢትዮጵያን ኦሎምፒክ በፓሪስ በርካታ ውዝግቦችንና ጭቅጭቆችን በመቀስቀስ የሚታወቁ ሰው ናቸው። ኢትዮጵያውያንም እንግዲህ ረፍት ከነሱ ሰዎች መካከል አንዱ ሆነው ተጠቅሰዋል። ትናንትና በተለይ ከሪዮት ጋር ያደረጉት ጉዳይ በርካታ አነጋጋሪ ጉዳይ እንደነበረ የሚታወቅ ነው። በሌላ ዜና አሜሪካ ብራዚልን በማሸነፍ የኦሎምፒክ ሴቶች እግር ኳስ ወርቅ ሜዳሊያ አሸናፊ ሆናለች። አሜሪካ 5 ጊዜ ኦሎምፒክ ሴቶች እግር ኳስ ወርቅ በማሸነፍ የመጀመሪያዋ ሀገር ሆናለች ማለት ነው። በመጨረሻም በነገው ዕለት ኢትዮጵያውያን ትልቅ ውድድር ያደርጋሉ። ይህም ምናልባት ወርቅ ይገኝበታል ተብሎ የሚጠበቀው የሴቶች ማራቶን ነው። ትግስት አሰፋ የዓለም ሪከርድ ባለቤቷ ትገኛለች በዚህ ውድድር። ኢትዮጵያ ዛሬ ቅዳሜ ጠዋት እንደተደሰት ነው ሁሉ እሁድ ጠዋትም ልንደሰት እንችላለን ብለን እናስባለን። ለማንኛውም ድል ለሀገራችን፣ ድል ለኢትዮጵያ። እናንተም ላይክ፣ ሸር፣ ሰብስክራይብ በማድረግ በነገ በጠዋቱ የምንለቃቸውን አዳዲስ መረጃዎች ማግኘት ትችላላችሁ። የአሁኑ ግን አበቃው። መልካም ጊዜ። ቻው ቻው።